በዚህ ቪዲዮ ስለ ሲኩዌንስ ነው የምናየው። ሲኩዌንስ ምን እንደሆነና ከዛ ቀጥታ ወደ ኤግዛምፕል ነው የምንገባው። ምክንያቱም በኤግዛምፕል ስናይ ግልጽ ስለሚሆን ማለት ነው። ሲኩዌንስ ከዲፊኒሽኑ ስንነሳ it's a list of numbers የቁጥሮች ሊስት ነው። ለምሳሌ 2 4 6 8 10 ይሄ አሁን ሊስት ነው። ስለዚህ አሁን እያንዳንዱን ተርሞች ብናይ ይሄ the first term no first term a1 no mibalo second term degmo a2 third term a3 a4 a5 no eziga degmo n equal to 1 no n equal to 2 n equal to 3 n4 na n5 iyale ikettilal malatno list bezi melk no minasgemto yemejemerew qutr first term no which means n equal to 1 na a1 no mihono malatno በሲኩዌንስ ሁለት አይነት ኦፍ ሲኩዌንሶች አሉ። አርትሜቲክ ሲኩዌንስ እዚህ ጋር ያጻፍኩት አርትሜቲክ ሲኩዌንስ እና ጂኦሜትሪክ ሲኩዌንስ ነው። አርትሜቲክ ሲኩዌንስ የምንለው አንድ ተርም ወስደን ለምሳሌ አንድ ተርም A1 ወስደን የሆነ ኮንስታንት ነምበር ጨምረንበት ኔክስት ተርም የምናገኝ ከሆነ ለምሳሌ A1 ፕላስ D ብለን A2 የምናገኝ ከሆነ a2 plus d ብለን a3 የምናገኝ ከሆነ a3 plus a3 plus d ብለን a4 የምናገኝ ከሆነ አርትሜቲክ ሲኩዌንስ ነው የምንለው ማለት ነው። አርትሜቲክ ሲኩዌንስ መሆኑን የምንለይበት መንገድ አንዱን ተርም ከአንዱ ተርም ቀንሰን የምናገኘው ዲፈረንስ throughout the sequence ሁሉም ሲኩዌንስ ውስጥ ኮንስታንት ከሆነ arithmetic sequence ነው የምንለው። ለምሳሌ አሁን እዚህ ጋር a2 minus a1 a2 minus a1 equal to a3 minus a2 equal to a4 minus a3 equal to 2 ነው። ስለዚህ በconsecutive ተርሞች መሃል ያለው difference constant ነው እዚህ ጋር 2 ማለት ነው። እንደዚህ አይነት sequence arithmetic sequence ነው የምንለው። ሁለተኛ type of sequence ደግሞ geometric sequence ነው። geometric sequence የምንለው ለምሳሌ 3 9 27 እንደዛ ያለ የሚቀጥል sequence geometric sequence ነው የምንለው። geometric sequence እዚህ ጋር አሁን አንድ ተርም ወስደን የሆነ constant ነምበር ጨምረንበት next term የምናገኝ ከሆነ arithmetic ነው ብለናል። አሁን ግን አንድ ኮንስታንት ወስደን አንድ ተርም ወስደን በሆነ ኮንስታንት ሬሽዮን በልና አር በሆነ ኮንስታንት አባስተን ኔክስት ተርም የምናገኝ ከሆነ ለምሳሌ a2 በኮንስታንት ተርም አባስተን a3 የምናገኝ ከሆነ a3 እንደዛው በኮንስታንት ተርም አባስተን a4 የምናገኝ ከሆነ ይሄ ምን ይባላል? ጂኦሜትሪክ ሲኩዌንስ ይባላል ማለት ነው። ስለዚህ አርትሜቲክ ስለዚህ ሁለት አይነት ሲኩዌንሶች እንዳሉ አይተናል። አርትሜቲክ ሲኩዌንስ እና ጂኦሜትሪክ ሲኩዌንስ። አርትሜቲክ ፕሮግሬሽን ጂኦሜትሪክ ፕሮግሬሽን ይባላሉ አንዳንዴ። አሁን ደግሞ ሪፕሬዘንቴሽን ደግሞ ኒው ሲኩዌንሶችን እንዴት ሪፕሬዘንት እንዴት እንደምናደርግ ማለት ነው። አራት አይነት አለ። የመጀመሪያው ሊስቲንግ ነው። ቅድም እንዳየነው 2 4 6 8 10 እንደዚህ ሊስት የምናደርገው ሊስቲንግ ሜተድ ይባላል። listing ሁለተኛ ደግሞ graphical ነው። በgraph method የምናስቀምጠው ማለት ነው። አሁን እዚህ ጋር ቅድም እንዳነሳሁት n equal to 1 ነው n 2 3 4 5 እያለ ነው የሚሄደው። እዚህ ጋር ደግሞ a1 a2 a3 a4 እና a5 እያለ ነው የሚሄደው። so ግራፍ የምናነሳው between n and an ነው። so n እዚህ ጋር positive integer ነው always 1 2 3 እያለ ይቀጥላል። an ደግሞ የምናገኘው sequence ነው 2 4 6 እያለ ይሄዳል። so 1 ሲሆን n 1 ሲሆን a1 ነው n 2 ሲሆን ደግሞ a2 ነው n 3 ሲሆን ደግሞ a3
እንደዚህ ይያለ እንደዚህ ደግሞ እናስቀምጠው መንገድ ግራፊካል ሜተድ ነው በግራፍ ሪፕሬዘንት የምናደርገው ነው ሶስተኛው ሜተድ ደግሞ ጀነራል ተርም ነው በጀነራል ተርም ደግሞ እናስቀምጠው ለምሳሌ እዚህ ጋር 2 4 6 8 10 ይያለ ሜተድ በጀነራል ተርም እናስቀምጥ ለዚህ ነው ፎርሙላ ያስቀመጥኩት እዚህ ጋር የአርትሜቲክ ሲኩዌንስ እና የጂኦሜትሪክ ሲኩዌንስ ማለት ነው የአርትሜቲክ ሲኩዌንስ ጀነራል ተርም የምንፈልግበት መንገድ an equal to a1 plus n minus 1 into d ነው d እዚህ ጋር ኮመን ዲፈረንስ ነው ቅድም እንዳልኩት በሁለቱ ተርሞች መሃል ያለው ዲፈረንስ ማለት ነው ስለዚህ በሁለቱ ኮንሴኩቲቭ ተርሞች መሃል ያለው ዲፈረንስ እዚህ ጋር ሁለት ነው so an ስንፈልግ an equal to a1 የመጀመሪያው ተርም ነው 2 plus into n minus 1 common difference ደግሞ 2 ነው so ምን ይሆናል ይሄ 2 plus 2n minus 2 ነው 2 በ2 ስለሚጠፋ 2n እናገኛለን ማለት ነው በእንደዚህ መልክ የምናስቀምጠው ሲኩዌንስ ጀነራል ተርም በጀነራል ተርም ነው ያስቀምጠው ይባላል አራተኛው ሜተድ ደግሞ ሪከርሽን ነው ወይ ደግሞ ሪከርሲቭ ሜተድ ሪከርሲቭ የምንለው አንዱ ተርም ኢን ተርምስ ኦፍ ሌላ ተርም ሲናስቀምጥ ነው ለምሳሌ እዚህ ጋር ይሄ a1 ነው a2 a3 a4 a5 ነው so a2 in terms of a1 or ደግሞ a3 in terms of a2 በቀላሉ አንዱን ተርም ኢን ተርምስ ኦፍ ሌላ ተርም ሲናስቀምጥ ሪከርሽን ይባላል ማለት ነው ለምሳሌ አሁን እዚህ ጋር a2 a2 equal to a1 plus 2 ነው አለ so a2 ለምሳሌ an ብንል equal to a1 ስንት ይሆናል an minus 1 plus 2 ነው so በእንደዚህ አይነት መልክ ደግሞ ስናስቀምጥ ሪከርሽን ሜተድ ይባላል ማለት ነው so አሁን እስካሁን ያየነው ኮንሰፕቱን ብቻ ነው ሲኩዌንስ ምን እንደሆነ እንደዚህ ወር አልቲሜቲክ ሲኩዌንስ ምን እንደሆነ እና ጂኦሜትሪክ ሲኩዌንስ ምን እንደሆነ and then ጀነራል ተርም የአልቲሜቲክ ሲኩዌንስ እንዴት እንደምንፈልግ የጂኦሜትሪክ ሲኩዌንስ ደግሞ እንዴት እንደምንፈልግ ይሄ SNSM እዚህ ጋር ሰሜሽን ነው ኤግዛምፕልስ እናይ ስለምንጠቀምበት ለዛ ነው እዚህ ጋር የጻፍኩት ስለዚህ ጀነራል ተርም እና ሰሜሽን እነዚህ ሁለቱ ናቸው በጣም የሚጠቅሙን ማለት ነው ኤግዛምፕል ለመስራት ሶ አሁን ቀጥታ ወደ ኢንትራንስ ኤግዛም ከተለያዩ አመቶች ኮሌክት አድርገን እንሰራለን ማለት ነው ኢንትራንስ ኤግዛም አንደኛው ጥያቄ ከ2007 ኢንትራንስ ኤግዛም ነው what is the sum of all multiples of 3 between 20 and 200 ከ20 እና ከ200 መሃል ያሉ ለሶስት የሚካፈሉ ቁጥሮች ሳም ፈልግ ነው ማለት so እዚ ጋር እንዳየ ነው ፎርሙላውን arithmetic sequence summation ነው sn equal to n over 2 into a1 plus an ነው so ፎርሙላውን እንዳለ እንወሰድና sn equal to n over 2 into a1 plus an ነው so አሁን የተሰጠው question ምንድነው from 20 to 200 multiple of 3 ስለዚህ አሁን ከ20 ቀጥሎ ያለው ለ3 የሚካፈለው 21 ነው እስከ 200 ምንድነው ከሆነ ደግሞ 198 ነው ለ3 የሚካፈለው ማለት ነው so ይሄ አሁን ይሄ a1 ነው ይሄ ደግሞ an ነው ምክንያቱም multiple of 3 ስላለን ለ3 የሚካፈሉ ብቻ ቁጥር የሚካፈሉ ቁጥሮች ብቻ ነው የምንወስደው ከ20 እና እስከ 200 ማለት ነው ስለዚህ a1 21 ነው የሚሆነው an ደግሞ የመጨረሻው ተርም 198 ነው የሚሆነው ማለት ነው ስለዚህ sn equal to n over 2 into a1 21 ነው plus 198 ነው የምንለው ማለት ነው አሁን ግን እዚህ ጋር n መፈለግ ያለብን n ስለሌለን ሰሜሽኑ ማግኘት አንችልም እኔ ለመፈለግ ደግሞ ጀነራል ተርም እንፈልጋለን ከጀነራል ተርም an ማግኘት እንችላለን ለምሳሌ n ማግኘት እንችላለን an equal to a1 plus n minus 1 into common d ነው ይሄ
جنرال ترم من فلقي بيثنو يا arithmetic sequence مالتنو أهم AN ألن متوزد تناسمنت equal to A1 ألن 21 plus N minus 1 into common difference دمو سيري نومي هونو مكناتو هاي عندك على هاي عرات هاي عرات هاي سبات لزي يالي نومي هدو multiple of series لالة በእነዚህ ቁጥሮች መሃል ያለው ዲፈረንስ 3 ነው ኮመን ዲፈረንሱ 3 ነው የሚሆነው ማለት ነው ስለዚህ 198 equal to 21 plus 3n minus 3 ነው 198 minus 21 plus 3 equal to 3n ይሄ ሲንቀንስ 180 ነው የሚመጣው equal to 3n divided by 3 divided by 3 ስንት ይሆናል ማለት ነው n equal to 16 እናገኛለን ማለት ነው አሁን እነ ስላገኘ ሰሜሽኑ በቀላሉ መፈለግ እንችላለን sn equal to 60 over 2 into 21 plus 198 ነው ስለዚህ ይሄ ስንደምር ስንት ይሆናል በካልኩሌተር 6570 ይሆናል ማለት ነው 6570 ይሆናል ስለዚህ መልሱ ቢ ይሆናል ማለት ነው አሁን እንደዚህ አይነት ጥያቄ ሲሰጠን መጀመሪያ እንዳየ ነው a1 እና an ላይ ያለን ከa1 እና ከan n እናገኛለን ከዛ በቀላሉ ሰሜሽን እናገኛለን ማለት ነው ሁለተኛ ጥያቄ ደግሞ if an an እዚህ ጋር መጻፍ ስላልቻልኩ ነው an n from 1 to infinity ነው is an arithmetic sequence such that its first term is minus 5 and its fifth term is 15 then its 11th term equal to 11th term ነው ማለት ነው የምንፈልገው እዚህ ጋር የተሰጠው a1 minus 5 ተሰጥቶናል a5 15 ተሰጥቶናል የምንፈልገው 11th term ነው ማለት ነው a11 ስለዚህ አሁን a11 ሳይሆን ፎርሙላውን እንጽፍ a11 equal to a1 plus into n minus 1 into e እሺ ፎርሙላ መያዝ አለባችሁ አርትሜቲክ ሲኩዌንስ ኦልዌይስ ጀነራል ተርም የምንፈልግበት መንገድ ይሄ ነው a1 አለን እዚህ ጋር ማይነስ 5 አለ n ደግሞ እዚህ ጋር 11 ስለሆነ 11 ማይነስ 1 አለ እዚህ ጋር አሁን የሌለን d ነው d ደግሞ የምንፈልገው ከa15 ነው ማለት ነው ምክንያቱም ከa5 ነው a5 equal to a1 plus into n minus 1 into d ስለሆነ እዚህ ጋር a5 አለን 15 equal to a1 ደግሞ minus 5 አለን minus 5 plus n ደግሞ 5 ነው ምክንያቱም a5 ስለሆነ የተሰጠ 5 minus 1 4 ነው 4 times d 4d ይሆናል ማለት ነው ስለዚህ 5 ወደዚህ ሲሄድ 20 divided by 4 equal to 5 ይሆናል ማለት ነው d ስለዚህ አሁን a11 በቀላሉ equal to a1 መጀመሪያውን ስለተሰጠ minus 5 plus into እን ደግሞ 11 ነው a11 ስለሆነ እየፈለግን ያለ ነው 11 minus 1 into d ደግሞ ከዚህ ያገኘ ነው 5 እናስገባለን equal to minus 5 plus ይሄ 10 ነው 10 times 5 50 which means 45 እናገኛለን ማለት ነው የa11 ሶስተኛ ጥያቄ ደግሞ what is the sum of all multiples of 4 that are between 13 and 301 ከ30 እና 301 መሃል ለአራት የሚካፈሉ ቁጥሮች የነሱ ሰም ማለት ነው ሰም ኦፍ ኦል ማልቲፕል ኦፍ 4 የመጀመሪያው ጥያቄ ላይ አይተናል እሱ ቢት ማልቲፕል ኦፍ 3 ነበር አሁን አርትሜቲክ ስለሆነ የተሰጠው ሲኩዌንስ ሰም ስንፈልግ sn equal to n over 2 into a1 plus an ነው መጀመሪያ አርትሜቲክ ሲኩዌንስም ይሁን ጂኦሜትሪክ ሲኩዌንስ የምናደርገው ነገር ፎርሙላውን ነው የምንጽፈው ወይ የጀነራል ተርም ወይ ሰሜሽን ፈልግ ከተባል የሰሜሽን ጀነራል ተርም ከሆነ ደግሞ ጀነራል ከዛ በኋላ ነው ኤን ካለን ኤን እናስገባለን ከሌለን ኤን እንፈልጋለን ኤዋን ኤን ካለን እነሱን እናስገባለን ከሌለን ደግሞ እነሱን እናስገባለን እንፈልጋለን ማለት ነው ስለዚህ የመጀመሪያው ስቴፕ ኢኩዌሽኑ መጻፍ ነው ከዛ በኋላ ያለንና የሌለን ቬሪብሎች ቼክ እናደርጋለን ማለት ነው አሁን ቢትዊን 30 እንደ 301 ስለሆነ ለአራት የሚካፈሉ በእነዚህ መሃል ያሉ የመጀመሪያው
ሰርክቱ ነው የሚሆነው ከሰላሳ ቀጥሎ ያለ ማለት ነው። እንደዚያ እያለ ይሄድና 300 ላይ ነው ማለት ነው የሚያገመው 301 እስከ 301 ስለሆነ። ስለዚህ ይሄ አሁን ኤዋን ነው የሚሆነው፣ ይሄ ደግሞ ኤኤን ነው። አሁን እዚህ ጋር ኤዋን አግኝተናል፣ ኤኤን አግኝተናል። ግን ደግሞ ኤን መፈለግ አለብን ማለት ነው። ኤን ለመፈለግ ደግሞ ከኤኤን ነው ኤን የምንፈልገው፣ ምክንያቱም ኤኤን ኢኳል ቱ ኤዋን ፕላስ ኤን ማይነስ ዋን ኢንቱ ዲ ስለሆነ ኤኤን እዚህ ጋር ተሰጥቶናል 300 ኢኳል ቱ ኤዋን ደግሞ 32 አለ ፕላስ ኤን ማይነስ ዋን ኢንቱ ዲ ደግሞ ስንት አለን? አራት አለን ማለት ነው። ምክንያቱም መልቲፕል ኦፍ ፎር ስለሆነ እዚህ ጋር 32 ከሆነ 36 40 እያለ እስከ 300 ስለሚሄድ ማለት ነው። ስለዚህ አሁን 300 ማይነስ 32 ይሄ ደግሞ ማይነስ 1 በፎር ሲባዛ ማይነስ 4 ስለሚሆን ወደዚህ ሲያልፍ ፕላስ 4 ኢኳል ቱ 4n ነው የሚሆነው። ሶ ካልኩሌት ስናደርግ የምናገኘው n ኢኳል ቱ 68 ነው። ስለዚህ አሁን ሰሜሽን በቀላሉ መፈለግ እንችላለን ማለት ነው። ኤዋን ማለን ኤን ማለን ኤን እዚህ ጋር ስናስገባ ኢዚሊ ኤስኤን ኢኳል ቱ 68 ኦቨር 2 ኢንቱ 32 ፕላስ 300 ይሆናል ማለት ነው። ዊች ሚንስ ይሄ ካልኩሌት ስናደርግ ስንት ነው የምናገኘው? 11288 ነው። ስለዚህ መልሱ ቢ ይሆናል ማለት ነው። እንደዚህ አይነት ጥያቄ ሲሰጠን መጀመሪያ የምናደርገው ኢኩዌሽኑን ነው የምንጽፈው፣ የሰሜሽን ወይ ደግሞ የጀነራል ተርም። ከዛ ያለንን ቬሪያብል እናስገባለን፣ የሌለን ደግሞ እንፈልጋለን ማለት ነው እንዳሁኑ። ምክንያቱም ኤዋን እና ኤን አግኝተናል፣ መጀመሪያውኑ ተሰጥቶናል 32 እና 300 ነው። ከዛ ኤን ደግሞ እንዴት እንደምንፈልግ ነው ማለት ነው ቼክ የምናደርገው። ኤን ደግሞ የምናገኘው ከኤኤን ነው ማለት ነው። አራተኛ ጥያቄ ደግሞ ዘንድ ተርም ኦፍ ሲኩዌንስ 1 ማይነስ 4 9 ማይነስ 16 ኤንስ ተርም ፈልግ ዊች ሚንስ ጀነራል ተርም ፈልግ ነው የተባል ነው። ግን እዚህ ጋር አሁን ሲኩዌንሱ አርትሜቲክም አይደለም፣ ምክንያቱም አሁን ዲፈረንሱን ካየ 1 ማይነስ 4 9 ማይነስ 16 ነው። ሶ አሁን በእነዚህ ሁለቱ ተርሞች መሀል ያለው ዲፈረንስ ካየ ማይነስ 4 ማይነስ 1 ማይነስ 5 ነው። 9 ማይነስ 4 ደግሞ ማይነስ 13 ነው። ሶ ኮንስታንት አይደለም፣ አርትሜቲክ አይሆንም፣ አርትሜቲክ ሲኩዌንስ አይሆንም፣ ጂኦሜትሪክም አይሆንም። ምክንያቱም ለምሳሌ አሁን ማይነስ 4 ዲቫይድድ ባይ 1 ብንል ማይነስ 4 ነው። 9 ዲቫይድድ ባይ ማይነስ 4 ካን ደግሞ ማይነስ 9 ኦቨር 4 ነው የሚሆነው። ኮመን ሬሽዮ አናገኝም ማለት ነው። ስለዚህ እንደዚህ አይነት ሲኩዌንስ ደግሞ ሲመጣብን ምንድነው የሚያደርገው? ቅድም እንዳልኩት እዚህ ጋር ኤን ዋን ነው፣ ኤን ኢኳል ቱ ቱ ነው፣ ኤን ኢኳል ቱ ስሪ፣ ኤን ኢኳል ቱ ፎር። ይሄ ኤ ዋን ነው፣ ኤ ቱ፣ ኤ ስሪ፣ ኤ ፎር። በእነዚህ ሲኩዌንስ መሀል ኤን ዋን ሲሆን ሲኩዌንሱ ወይ ደግሞ ትርሙ ዋን ነው፣ ቱ ሲሆን ደግሞ ማይነስ ፎር ነው፣ ስሪ ሲሆን ደግሞ ናይን ነው፣ ፎር ሲሆን ደግሞ ማይነስ 16 ነው። እንደዛ እያለ ይቀጥላል ማለት ነው። ስለዚህ አሁን በኤን እና በተሰጠው ተርም መሀል ያለው ሪሌሽንሺፕ ነው የምናየው፣ ኮንስታንት የሆነ ማለት ነው። አሁን ለምሳሌ ዋን ስኩዌር ብናደርግ ዋን ነው የምናገኘው፣ ኤን ቱ ነው፣ ቱ ስኩዌር ብናደርግ ፎር ነው የምናገኘው፣ ስሪም ደግሞ ስኩዌር ብናደርግ ናይን ነው የምናገኘው፣ ፎር ደግሞ ስኩዌር ብናደርግ 16 ነው የምናገኘው ማለት ነው። ስለዚህ የሆነ ሪሌሽንሺፕ አለ ማለት ነው። ሪሌሽንሺፑ ኤን ስኩዌር አለ ማለት ነው እዚህ ጋር አሁን። ምክንያቱም ኤን ስኩዌር ስናደርግ ተርሙን እናገኛለን። ለምሳሌ ዋን ስኩዌር ስናደርግ ዋን ነው ያገኘ ነው፣ ቱ ስኩዌር ስናደርግ ደግሞ ማይነስ ፎር ነው ያገኘ ነው። ፎር ነው የምናገኘው ግን እዚህ ጋር ማይነስ ፎር ነው። ማይነስ ማይነስ የሆኑትን ደግሞ እንመጣበታለን። ግን መጀመሪያ በተርም እና በኤን መሀል ያለው ሪሌሽንሺፕ ነው ቼክ የምናደርገው። ስለዚህ አሁን ኤን ስኩዌር አግኝተናል ማለት ነው። እዚህ ጋር ደግሞ ኤን ዋን ቱ ስሪ ፎር ነው። ኤን ኢቭን ሲሆን ኤን እዚህ ጋር ቱ እና ፎር ሲሆን ማይነስ ነው። ስለዚህ በኢቭን ጊዜ ማይነስ ነው፣ በኦድ ጊዜ ግን ፖዘቲቭ ነው። ማይነስ እና ፖዘቲቭ፣ ማይነስ እና ፖዘቲቭ እንደዚህ አይነት ሲኩዌንስ ሲሰጠን
ماينس 1 ذا باور اوف ان እንዳለ እንገምታለን ማለት ነው ምክንያቱም ماينس 1 ذا باور اوف ان ان بوزيتيف ከሆነ ماينس 1 ذا باور اوف ان 1 ነው የሚሆነው ماينس 1 ذا باور اوف ان ሆኖ ان ደግሞ بوزيتيف ሳይሆን even ማለት ነው እዚህ ጋር odd ከሆነ ደግሞ ምንድን ነው የሚሆነው ماينس 1 ነው የሚሆነው ለምሳሌ አሁን እዚህ ጋር ماينس 1 ذا باور اوف 2 1 ነው ماينس 1 ذا باور اوف 4 ماينس 1 ذا باور اوف 4 1 ነው ስለዚህ even ከሆነ ماينس 1 ذا باور اوف n ፖዚቲቭ ነው የሚሆነው ماينس 1 ذا باور اوف n ሆኖ ግን n ደግሞ odd ከሆነ ለምሳሌ ماينس 1 ذا باور اوف ماينس 3 ذا باور اوف 3 ከሆነ ماينس 1 ነው ماينس 1 ذا باور اوف ماينس 5 ቢሆን አሁን ماينس 1 ነው የሚሆነው ሶ እንደዚህ አይነት ጥያቄ ሲሰጠን አንዱ ፖዚቲቭ አንዱ ኔጋቲቭ አንዱ ፖዚቲቭ አንዱ ኔጋቲቭ ሆኖ ሲሰጠን ማይነስ 1 ዘ ፓወር ኦፍ ሳምቲንግ ከኋላ እንዳለ እንረዳለን ማለት ነው ምክንያቱም ማይነስ 1 ዘ ፓወር ኦፍ ሳምቲንግ ብቻ ነው ማይነስ ወይ ደግሞ ፖዚቲቭ ሊያደርግ የሚችለው ኮፊሽንቱን ሶ አሁን እዚህ ጋር ማይነስ 1 ዘ ፓወር ኦፍ ኤን ብንል ትክክል አይመጣልን ምክንያቱም ኤን ምንድነው እዚህ ጋር ለምሳሌ ኤን 2 ቢሆን ማይነስ 1 ዘ ፓወር ኦፍ 2 ፖዚቲቭ ነው የሚሆነው ኔጋቲቭ አይሆንም ስለዚህ እዚህ ጋር n plus 1 or minus 1 መሆን አለበት የፖዚቲቭ የኢቭን ጊዜ odd እንድናገኝ ማለት ነው n ምክንያቱም እዚህ ጋር odd ሲሆን ነው minus የምናገኘው ግን እዚህ ጋር n ደግሞ ፖዚቲቭ ስለሆነ ማን ነው ኢቭን ስለሆነ odd የሚናደርግበት መንገድ ነው የሚፈልገው እሱንም ወይ አንድ እንጨምርበታለን ወይ ደግሞ አንድ እንቀንሳለን ስለዚህ አሁን minus 1 the power of n plus 1 n square መጀመሪያው ነው አለ n square ስለዚህ ይሄ ሊሆን ይችላል ሁለተኛ ደግሞ minus 1 the power of n minus 1 into n square n term ሊሆን ይችላል ማለት ነው ይሄኛው ነው አሁን verify ብናደርግ minus 1 the power of n minus 1 n square ምርጫ ውስጥ ያለው ይሄ ነው by the way minus 1 the power of n minus 1 n square ነው እዚህ ጋር ታብሌቱ ማነው ዋይት ቦርዱ ስላልተመቸኝ መጻፍ ያልቻልኩት ምርጫ ውስጥ ያለው ማይነስ 1 ዘ ፓወር ኦፍ n ማይነስ 1 n ስኩዌር ነው ግን n ፕላስ 1 ም ሊሆን ይችላል አሁን ለምሳሌ ቼክ እናደርገው እዚህ ጋር n 1 ሲሆን ማይነስ 1 ዘ ፓወር ኦፍ 1 ማይነስ 1 n ስኩዌር ነው n ደግሞ 1 ስኩዌር 1 ነው የሚሆነው ማይነስ 1 ዘ ፓወር ኦፍ 0 1 ነው ሶ 1 እናገኛለን ማለት ነው n 2 ሲሆን ደግሞ minus 1 the power of 2 minus 1 1 ነው n square ደግሞ 2 square 4 ነው ስለዚህ minus 1 the power of 1 1 እዚህ ጋር odd ስለሆነ minus 1 ነው የምናገኘው minus 1 times 4 minus 4 ይሆናል ማለት ነው 3 ሲሆን ደግሞ minus 1 the power of 3 minus 1 3 minus 1 2 ነው የሚሆነው 3 square ደግሞ 9 ነው የሚሆነው ስለዚህ minus 1 square ፖዚቲቭ ነው የሚሆነው ፖዚቲቭ 1 times 9 ደግሞ 9 ይሆናል ማለት ነው ስለዚህ አሁን ሳማራይስ እናደርግ በአርትሜቲክ ወይ ደግሞ ጂኦሜትሪክ ሆኖ ከተሰጠን ጀነራል ተርም እና ሰሜሽን ፎርሙላውን ተጠቅመን እንፈልጋለን ወይ ደግሞ አርትሜቲክም ካልሆነ ጂኦሜትሪክም ካልሆነ ደግሞ ምንድን እናደርገው አሁን በሰራነው መንገድ በn እና በተሰጠው ተርሞች መሃል ያለው ሪሌሽንሺፕ ፈልገን ጀነራል ተርም እንጽፋለን ማለት ነው ስለዚህ ዛሬ አራት ጥያቄዎች አይተናል ከ2007 እና 2008 መሰለኝ እንዲያዘን ኮሌክት ያደረኩት ከሁሉም ቶፒኮች እንደዚሁ እያየን እንሄዳለን ማለት ነው